የአዲስ አበባ ትምህርት ቢሮ ለልዩ ፍላጎት ተማሪዎች 10.8 ሚሊዮን ብር የሚያወጡ የትምህርት ቁሳቁስ ድጋፍ ማድረጓል። የአዲስ አበባ ትምህርት ቢሮ ተደራሽና አካታች ፍትሃዊ የትምህርት አገልግሎት ለልዩ ፍላጎት ተማሪዎች በሚል መሪ ቃል ነው የድጋፍ መስጫ መርሃ ግብሩን ያካሄደው። ድጋፉ በከተማው ለሚገኙ 18 የድጋፍ መስጫ ማዕከላትም የተደረገ ነው። ታሪኩ ወልደሰንበት ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ታሪኩ እንደምን ዋልህ? እስኪ መቀጠል ትችላለህ? እንዴት ዋልክ በስራት መንግስቱ? እንግዲህ ዛሬ በአዲስ አበባ ትምህርት ቢሮ ነው የምንገኘው። በዚህ በትምህርት ቢሮ ውስጥ ደግሞ ዛሬ ላይ ወደ 10.8 ሚሊዮን ብር የሚጠጋ ለልዩ ድጋፍ ተማሪዎችን ዛሬ ድጋፍ ማድረጉን አስታውቋል። እንግዲህ በዚህ የድጋፍ ስነ ስርዓት ላይ የተገኙት ተማሪዎች አብዛኞቹ ማለትም ይቻላል በአይነ ስውራን ተማሪዎች ናቸው። እንግዲህ እነዚህ ተማሪዎች ከዚህ በፊት ለመጻፍ፣ ለማንበብ እንዲሁም ደግሞ የተማሩትን ትምህርት አሰንዶ ለማስቀመጥ በጣም ይቸገሩ እንደነበረም ነው የገለጹልን። ከዛ በኋላም ደግሞ እንግዲህ በዛሬው እለት ዛሬ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ለነዚህ ተማሪዎች የሚውል የብሬን እንዲሁም ደግሞ የመጻፊያ ሌሎችም ወደ 26 የሚጠጉ የትምህርት ቁሳቁስ ድጋፍ አይነቶች ማድረጉን ማስታውቋል። እንግዲህ ይሄንን ድጋፍ ያደረገው ወደ 18 ማዕከላት የሚጠጉ በዛ ውስጥ የሚገኙ ተማሪዎችን ነው እንግዲህ ድጋፉ ሊያደርግ የቻለው ማለት ነው። እንግዲህ አዲስ አበባ ከተማ አስተዳደር እንግዲህ ወደ 92 የሚሆኑ የድጋፍ ሰጪ ማዕከላት የሚገኙ ሲሆኑ እንግዲህ ይህንን የድጋፍ ሰጪ ማዕከላት ለልዩ ፍላጎት ተማሪዎች ያካተተ ስለሆነ በዚህ ውስጥ የሚገኙ እንግዲህ ወደ 18 የሚጠጉ ነው በዛሬው ዕለት ማለትም ወደ 28 የሚጠጉ በዛሬው ዕለት ድጋፍ ማድረጋቸውን አስታውቋል። እንግዲህ ተማሪዎቹ ከዚህ በፊት እንዳልኩትም በችግር ላይ እንደነበሩና ይህንን የሚማሩበትን የትምህርት መሳሪያ በጣም ይቸገሩ ነበረ። ዛሬ ግን ሪከርደርን ጨምሮ የተለያዩ ድጋፎችን ማድረጉንም አስታውቋል። እንግዲህ ይህንን ድጋፍ የተደረገላቸው ተማሪዎች ወደ 10 ኬጂ እስከ 12ኛ ክፍል የሚጠጉ ተማሪዎች ናቸው። እንግዲህ ድጋፍ የተደረገላቸው ማለት ነው። ይህንን እንግዲህ የአካቶ ትምህርቱን እንግዲህ የሚደግፉ የትምህርት ቁሳቁሶች በማቅረብ መልኩ እንግዲህ በተለየ መልኩ ተዘርግቶ እየተሰራ መሆኑንም ነው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙለቱ የገለጹት ማለት ነው። ይሄ የትምህርት ግብዓት እንግዲህ ለ2016 ዓመተ ምህረት የሚያግዝ ለትምህርት ድጋፍ የሚሆናቸውን ነው እንግዲህ ለተማሪዎቹ የተበረከተላቸው ማለት ነው። ይህንን እንግዲህ የትምህርት ቁሳቁስ የተደረገላቸው ድጋፍ ምቹና የተሟላ የትምህርት ቁሳቁስ አቅርቦት ለልዩ ፍላጎት ተማሪዎች የተደረገለ መሆናቸውም ነው የልዩ ፍላጎት አስተዳደር ዳይሬክተር በሰጡን መረጃ ልናረጋግጥ የቻል ነው ማለት ነው። እንግዲህ የራሱ የሆነ ተቋማዊ አደረጃጀትና እንዲሁም ደግሞ ትኩረት ተሰጥቶት እንደሚሰራበትም ነው ይሄ የልዩ ፍላጎት ተማሪዎች ጉዳይ ተጠንቶበት እንዲሁም ደግሞ በቂ ጥናትና ዝግጅት ተደርጎበት እየተሰራበት ያለው ማለት ነው። እንግዲህ እነዚህ የተማሪዎች ቀደም ብለንም አነጋግረናቸው ነበረ። ይህንን የትምህርት ቁሳቁስ በመበርከቱ እጅጉ ለትምህርታቸው እንደሚረዳቸውና ነገ ደግሞ ብሩህ ተስፋ እንደፈጠረ ላቸው ከዚህ በኋላም ደግሞ በትምህርት ቁሳቁስ እጥረት የሚጓደል ተማሪ እንደሌለና የሚቀርባቸው አንዳችም ነገር እንደሌለ ለሌሎች ደግሞ ተማሪዎች አርአያ በመሆን ልክ እንደ አይናማዎቹ ተማሪዎች ትምህርታቸው ላይ ጎብዘው አጥንተው እንደገና ጥሩ ውጤት በማምጣት ለሀገርም ለወገንም መከታ እንደሚሆኑም ነው ተማሪዎቹ ሊገልጹልን የቻሉ። እንግዲህ ይሄ ከዚህ በፊት የትምህርት የቁሳቁስ አቅርቦት የነበረው በእጥረትም ጉዳይ በሌሎችም ተጓዳኝ ምክንያቶች እነዚህ እጥረት ሊከሰቱ ችለዋል። ከዚህ በኋላ ግን አንድም ተማሪ በትምህርት ቁሳቁስ እጥረት ምክንያት የቤቱ መቆየት የለበትም። ልክ እንደ ሌሎቹ ደግሞ የተጓደለ ሳይሆን የተሟላ የትምህርት ቁሳቁስ ተሟልቶለት ትምህርቱን እንዲቀጥል ለማስቻል ከወዲሁ ርብርብ እየተደረገ እንደሆነና የከተማ መስተዳደር ትምህርት ቢሮ ደግሞ ከዚህ በላይ ድጋፉን አጠናክሮ እንደሚቀጥልም ነው የተገለጸው። እንግዲህ ይህ የአካቶ ትምህርት አዲስ አበባ ውስጥ ወደ 92 የሚሆኑ የአካቶ ትምህርት መስጫ ማዕከላት አሉ ብለናል ቀደም ሲል እንደገለጽ ነው። እንግዲህ ዛሬ ላይ ደግሞ ወደ 18ቶቹ ድጋፍ 26ቶቹ ድጋፍ ተደርጎላቸዋል። ድጋፉም ደግሞ እንግዲህ የተለያዩ ናቸው። ብሬል፣ የቋንቋ ማገዣ እንዲሁም ደግሞ ሌሎች የትምህርት መስጫ መሳሪያዎችን ያካተተ እንደሆነም ነው የተገለጸው። እንግዲህ ብስራት፣ ለጊዜው የያዝኩት መረጃ ይህንን ይመስላል። አመሰግናለሁ። ታሪኩ፣ ለአንተ መልካም ቀን ይሁንልህ። እናመሰግናለን።